اني مالت كموتي تنساو سيت نم بالو بيت اكبابي يمياوقن سوت بيناغرو دست لنيا بيتسابو لاي املكو يالو ني يا منفس نو اسوان يمواغات لي اسابدات يفلغال ميدا لبسوان قرقان اوتتا اندتيد يفلغال لغلات مالتنو اونات نو عند قن راقوتين لبسين او لقي كمنغال لاي تايجي غابتشالو براسو اندتاطفا نو يفلغو منفسو بغيتا بيسوس كريستوس سمازالو وانا ملتاتكو لتاملتاي نو او بيسوس ከለሊቱ 7 ሰዓት ቢላዋይ ይወጣው መንገላይ ወጣሁኝና በዚህ ቀጥ ብለሽ ሄደሽ አለኝ ወንዛለ ወንዙን አልፈሽ እንደዚህ ትታጠፊ የጅብ ጉርጓዳለ እዛ ውስጥ ገብተሽ ብትሞቺ ነው የሚሻልሽ የታለን ጀምላገሉ ዲያዩ ያድነኛል በቃ ያድነኛል በየሙጭጭ ጸሎት ምናም ሲባል አትወድም ድምጽ አሁን ሰው እዚ አንድ ቤት ውስጥ ሆኖ መጪስ ያወራል እሱን አትፈልግም እሱ ቤትሽ መጥቶ ሰው ሳይወራ ለምድር ማትፈልጊው ስላል እኔም ያወራኝ ድምጽ አለ እዚ ጀርባዬ ላይ ሚያወራኛል እሱን ስሰማው ደስ ያሰኘኛል ነፃ ሆነ መጣሽ እዚ ደስ ያለሽ በጣላቶችሽ ፍት መስከረ ያለሽ አሜን መስከረ አሜን ነው አሜን ሸገራውን ካልበላው ብላ ትግል እግዚአብሔር ከዛ ውስጥ ነው አውጥቷት ዛሬ በፊለፊታችሁ እንደዚህ ቆማ ታዲያ በቤታችሁ ያለውን ድግም ትቆታቱን ሁሉ ዘጋ ነው ሃሌሉያ እኔ ጌታ እንዳታሳፍረኝ በዚህ ምድር ላይ እቴ አንድ ነገር ሞታ አረይሳ ያልገባም ያልኩት እስኪ አትጮህ ስሜ ዝናሽ በልዩ ባላለው የመጣውት ከባሊያ ጋርፋ ነው የዛሬ ሳምንት እግዚአብሔር ያደረገልኝን ነገር ለመናገር ነው ነገ ወደ ሀገሬ ልገባ ስለሆነ በዚች ሳምንት ውስጥ ያየሁት ለውጥ ሳልመሰክር አልሄድም ብዬ ነው የመጣውት በመጀመሪያ እናንተ ፊት ያቆመኝን እግዚአብሔርን አመሰግናለሁ እኔ ማለት ከሞት የተነሳው ሴት ነኝ ባለውበት አከባቢ የሚያውቁኝ ሰዎች ቢናገሩ ደስ ይለኛል ራሴን አላቅ ነበር ለሰባት ወር ሐኪም ቤት ወስደውኝ የአይምሮ ጭንቀት በሽታ አለባት ይሄን መድኃኒት ተሰድ ተብሎ የጭንቀት መድኃኒት ሰጡኝ መድኃኒቱን በወሰድኩት ሰዓት እኔ ጭራሽ የባሰብኝ ነው የሚሄደው እግሬን ቆላልፎኝ ዛሬ በፊታችሁ ቆሜ እንደዚህ መራመድ ራስ አንድ ነገር ነው ለሰባት ወር በቤት ውስጥ ቀርቼ ነበር ሽንቴንም ሰገራይንም ያወጡ የሚደፉልኝ ቤተሰቦች ነበሩ በጣም አስጠናቂ ነገር ነበር ያሳለፍኩት ነገር ግን እግዚአብሔር ታላቅ ስለሆነ እንቅልፍ ተኝቼ ማደር ጀመርኩኝ እንቅልፍ አልተኛም ነበር ለሊቱን ሳወራ ነው ማድረው ቀኑን ሳወራ ነው ማድረው ይወረውሩኛል ንፋስ ላይ እባቦች ይመጡብኛል በጣም ያስጠንቅ ነገር ነበር የማየው ግን እዚ ቤት ከገባው ጊዜ ጀምሮ እግዚአብሔር ደረሰልኝ እግዚአብሔርን አመስግኑልኝ የዋጥኩት ኪኒን የሚያድን ሳይሆን ጭራሽ የሚቆላልፍ ነበር እግሬንም ቆልፎኝ ወገቤን ቆልፎኝ አንገቴን እንደዚህ ነው የሚሄደው እንደዚህ ነው የሚሄደው በቃ ምንድነው ብዬ ስጠይቃቸው ዶክተሮቹን ከጊዜ በኋላ ይተውሻል ነው እንጂ የሚሉኝ ምንም መልስ የለውም ሰባት ወር ሶስተው ግን ምንም ለውጥ የለውም ጭራሹኑ ልቤን ያደክመኛል የምበላው እህል ወደ ላይ ይወጣል ያስታወከኝ እዚ ከገባው ጊዜ ጀምሮ ግን ካስታወከኝ ቀን ጀምሮ አስታውኮኛ አቅም የምበላው ምግብ ይረጋልኛል እንቅልፍ ተኝቼ አድራለሁ በዚህ አጋጣሚ የእግዚአብሔር ሴት ስትናገር ነበር አሳብዷት እንድትሄድ የተደረገ የአምልኮ ቤተሰብ ውስጥ የሚመለክ መንፈስ ነው ስትል ነበር እውነት ነው አንድ ቀን ራቁቴን ልብሴን አውልቄ ከመንገል ላይ ተይዤ ገብቻለሁ እግዚአብሔር ግን ይሄንን መንፈስ ለሰበረ እግዚአብሔርን አመስግኑልኝ እዚህ መጥቼ መቀመጥ አቅቶኝ እዛ ጋ ነው የተኛሁት እዛ ጋ ተኝቼ መንፈሱ ሲታዘዝ ሲወጣ ራሴን አላቀም ነበር ከዛ በኋላ እግዚአብሔር ሴት ስር ራሴን አገኘሁት አንቺ አገልጋይ ነሽ እግዚአብሔር ባንቺ ውስጥ የሚሰራው ስራ አለ አለችኝ አሁንም እዛ ምድር ስመለስ
ይሄ መንፈስ ተመልሶ እንዳይጣብቀኝ የእግዚአብሔር ሴት የእግዚአብሔር ባሪያ በእግዚአብሔር ፊት ጠይቃቸዋለሁ እንድትቀቡኝ እዛ ምድር ላይ ያሰቃየኝን መንፈስ ለሊት እየጠራ የሚያወጣኝን ባለቤቴ ነበርም ይዘኝ እንደውም አንድ ቀን ከሌሊቱ 7 ሰዓት ቢላዋ ይዤ ወጣሁኝ መንገድ ላይ ወጣሁኝና በዚህ ቀጥ ብለሽ ሄደሽ አለኝ ቀጥ ብለሽ ሄደሽ ወንዝ አለ ወንዙን አልፈሽ እንደዚህ ስትታጠፊ የጅብ ጉርጓድ አለ እዛ ውስጥ ገብተሽ ብትሞቺ ነው የሚሻልሽ ብሎኝ ሰይጣን ቀጥ ብዬ በሩን ከፍቼ በባለቤቴ ላይና በልጄ ላይ በሩን ቆለፍኩባቸው ቆለፍኩባቸውና ሽንት ቤት ውሃ የት ለምትሄጂ ሲለኝ ሽንት ቤት ነው መሄደው ብያልኩት የያስኩትን የሽንት ቤት ውሃ በር ዳር አስቀመጥኩኝና አጥር ውጭውን በር ከፍቼ ወጣው ቢላዋ በዚህ ስርጅ ያለውኝ ድንገት እዛ የጅብ ጉርጓድ ጋር ሳልደርስ አንድ ሰው መጥቶ መንገድ ላይ ቢተነኩሰኝ በዚህ ቢላዋ ነው ሞጋው ብዬ ማለት ነው ከዛ መንገድ ላይ መሃል መንገድ ላይ ስደርስ ከየት እንደመጣ አላቅም ባለቤቴ መጣ ሲመጣ እግሬ ላይ ወደቀ ዞር በልልኝ አልኩት ዞር በልልኝ ከፊቴ ዞር በልልኝ መሄድ ነው የምፈልገው በቃ ወዴት ነው የምትሄጂው እኔ ካንቺ ውጭ እኮ መኖር አልችልም እኔና ልጄ ለማን ነው ትተሽን የምትሄጂው ወድሃለሁ የምትይኝ ለዚህ ነው እንዴ ለካ ሲለኝ አሳዘነኝ ያ እሱ ሲያዋራኝ ውጪና ጅብ ጉርጓድ ውስጥ ገብተሽ ሙቺ ያለኝ ነገር ጠፋ ከዛ በኋላ ተመለስኩኝ ከዛ ተመለስኩኝና ከታመምኩ ቀን ጀምሮ ደግሞ ኤሌክትሪክ ገመድ አስያዘኝ ሰይጣን ኤሌክትሪክ ገመዱን ሲይዘው ይወረውረኛል አልሞትም ለምንድን ነው ማልሞተው ቆይ ጌታ ሆይ እኔ እኮ ብሞት ነው የሚሻለኝ መቃየዳ እንኳ አይደለሁም ብትገለኝስ ምን አለበት ከመታሰቃየኝ ስል አትሞቺም እግዚአብሔር ባንቺ ላይ አላማ አለው ይለኛል ደግሞ ባለቤቴ በዚያ ጋጣሚ ባለቤቴ ከጎኒ ስላለ በእውነት እግዚአብሔር መርቆ ስለሰጠኝ እግዚአብሔርን አመሰግናለሁ ክብር ለጌታ ለኢየሱስ ይሁን ከማ ጋር ያለሽ ወጣ ያው ከባለቤቴና ከህቴ ጋር ነው መጣሁት አሁን እዚህ ያሉ አዎ ባለቤቷና ህቷን እስቲ እዚህ እንዲመጡ ኢየሱስ ክርስቶስ ጌታ ነው ክብር ለጌታ ይሁን አሜን በግልጽ ነው እንድትነግሩን የምንፈልገው ህቷና አንተ ባለቤቷ መጀመሪያ ሲጀምራት ያናድዳታል ምናምን እሷ ያለችው ካልሆነ እኛ ያልነው አይሆንም ከዛ በኋላ መስከረም ላይ ነው የጀመራት መጀመሪያ እኔ ከኔ ጋር ከመሆኗ በፊት 2006 አመማት ነበር በመሃል ዳለች ቀጥሎ ደግሞ 2014 አመማት እንደገና ከተጋባን 2 አመታችን ነው እኔና እሷ አንድ ልጅ አለን ከዛ 2015 ላይ ልክ ተጋብተን ትንሽ እንደቆየን አመማት ከዛ በኋላ በቃ ወደ ውጪ መሄድ ነው የምትፈልገው የሆነ ሰው ይታየኛል እየመራኝ ነው በዚህ ጋር ሂጂ ምናምን እያለች ነው ንፋስ ላይ ሊጥለኝ ነው ልትከለክላት ምናምን ስትል ትነክሳለች መያዝ አይቻልም አስረናት ምናምን ነው አንዳንዴ ከዛ በኋላ በማይክሮ ሰከንድ ውስጥ ነው ሽንት ቤት መቀመጥ ፈልጋለሁ የምትለው ግን የለም ቁጭ ስትል ማለት ያስመስልባታል ውጪ የመውጫ ሰበብ ነበር ያ እና እኔ አላስወጣትም ወደ ውጪ አንድ ቀን እሷ እንዳለችው እላያችን ላይ ዘግታብን ወጣች ጨልሟል 4 ሰዓት አካባቢ ነው እና ጨለማ ነው ጭቃ ነበረ ወዴት እንደሄደች አጣዋት ስወጣ ከውጪ ማለት የውጪውን በር ስትቀረቅርብን ብቻ ነው የሰማሁት ከዛ ወጣለች ብዬ በሩን በግድ ከፈትኩትና ስወጥቼ ሲሄድ ወደ ወንዝ ነው እየሄደች ያለችው መለስኳት ከዛ ከምን ሆነሽ ነው ምናምን ብዬ ስጠይቃት ምን እንደሆንኩ አላቅም የሆነ ብቻ እየመራኝ ነበረ በዚህ ጋር ሂጂ እያለ አለች እንጸልይ ምናምን ስላት ልክ ትንበረከክና ታንቀላፋለች አጸልይ ምንድ መዝሙር ሲከፈት ቲቪ ሲከፈት ምናምን ቲቪ በሪሞት ምናምን ትመታለች አትክፈትብኝ መዝሙር አትወድም ምናምን ነገር ያስጠላታል ከዛ በቃ እየባሰ ሄደ ጸሎት ምናምን ሲባል አትወድም ድምፅ አሁን ሰው እዚህ አንድ ቤት ውስጥ ሆኖ መቼስ ያወራላል እሱን አትፈልግም እሷ ለምንድን ነው ማትፈልጊው ሰው ሲያወራ ቤትሽ መጥቶ ሰው ሲያወራ ለምንድን ነው ማትፈልጊው ስላት እኔም ያወራኝ ድምፅ አለ እዚህ ጀርባዬ ላይ የሚያወራኝ አለ እሱን ስሰማው ደስ ያሰኘኛል እንጂ እነዚህ ሰዎች ሲያወሩ አይመቸኝም ትላለች እና ከዛ ውስጥ ነው ያወጣ ሰገራ እስከ መብላት ድረስ ማለት ሰገራዋን ካልበላው ብላ ትግል ነው የምናደርገው እና እግዚአብሔር ከዛ ውስጥ ነው
አውጥቷት ዛሬ በፊት ለፊታችሁ እንደዚህ ቆማ የምታዲያ ለዚህ ጌታ ተነሱ ቆማችሁ ለልታና ጨብጨባ አስጡ። ምስክርነቶች እግዚአብሔርን ነው የሚያከብሩት። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አሜን። እንኳን ጌታ ረዳችሁ። አሜን። ይሄ የመጨረሻው በቃ ትግል ነው። ሰውኮ ቢታመም አርፎ ቢቀመጥ እንደው ለማስተማመም የሚመቻል። የብደትመም ግን በጣም ችግሩ ላስተማሚውም አይመለስም። በጣም ጸያፍ የሆኑ ነገሮች እንደነገርከን ነው በህይወት የሚሆኑትና እቺ ልጅ አሁን እንደዚህ ተረጋግቶ ማየት በራሱ ኢየሱስን ማየት ነው ለኔ። ምግብ ማትበላ ማትጠጣ ይሄ ብቻ አይደለም እርግጠኛ ሆኜ ነግራቸዋለሁ አካባቢ ላይ ያቋታል በያስባሉ በዚህ የተቸገራችሁ እንዳሉ ያቃሉ አይደለም ሰው በደንብ ነው የሚያቋት በዚህ በደረጃ ሊጠብቋት አይችሉም እርግጠኛ ነኝ ሲታችን ስለሱ ንገሪን እስቲ እኔ እግዚአብሔርን እጅ ጋር ቀን ማመሰግነው ለእግዚአብሔር ክብር ያንሷል እግዚአብሔርን አመስግኑልኝ ና እኔ እቺ ልጅ ማለት ነው እኔ አባቴ ሞቶ ለለቅሶ ይጀናዩዋት ሳያት ሁሉም ዓለም አይናት እሷ ብቻ ናት በጌታ ከቤታችን 16 ነው አባቴ ወለደው ከ16ቱ 14ቱ ኦርቶዶክስ ናቸው እና ተጽኖ አለ በቤት ውስጥ እቺ ልጅ በጌታ በጣም የበረታች ናት ዛሬ ጌታ ሊበቀ ማነው ሰይጣን ሊበቀላት ብሎ ዘማሪ ናት የቤተሰብ እንደገና የሴቶች ህብረት አገልጋይናት ወንጌል እየዞረች ነው መስበከው እና ሰይጣን ሊበቀላ ሲል ብቻ እቺ ልጅ እያሳደዳት የነበረ መንፈስ ነው እና ቤት ሰብራዙ ማለት ነው እኔ እጄ በእኛ እኔና ሷ ብቻ ነው ከቤት ሰው ውስጥ በጌታ አለ እና ያሳደዱናል እነሱ የመዳን እድላቸው ቅርብ ነው እኔ ለእግዚአብሔር አሳልፌ ሰጥቻለሁ ግን ምንድነው እየደወሉ ሚሉኝ ለተሞት እኮ ነው ለምን ወደ ጸበል አትሄድ ምናምን ይሉኛል ዴ ጸበል ውስጥ ያሉትን እናወጣለን እንጂ እሷ ወደ ጸበል አትሄድም ጸበል ውስጥ የገቡት ይወጣሉ እሷ የተሰቀለላት ፍቅሩን ያሳያት ጌታ እሷን ያድናታል ቆማችሁ ታያላችሁ እኔ ለጌታ ምስክር እና እነሱ አሁን እኔ እንደዛ ሲል ደወልኩና እህቴን ባፋጣኝ ዘህሊና እዚህ አልተመቸኝም በጣም ትንሽ ሰፈሩን ብቻዬን ባለቤቴም ስላለ ነው እና እህቴን ዘህሊና አልኩት ባለቤቷን ዘህሊና አትሞትም ራያላት ገና ታገለግላለች ገና ወንጌል ትሰብካለች በዛ ከተማ ላይ ያለውን ጠላት ትቀጠቅጣለች አይቀርም ማይቀር ጉዳይ ነው አልኩኝ ይዞልኝ እግዚአብሔር ይባርከው ይዞልኝ መጣ ጣላት አንዲ ሰኞ መግባት የሚችሉትን ማክሰኞ አራት ሰዓት አደረገ እዚህ እንዳንመጣ ተደርሳለች በፈለገችበት ሰዓት ትምጣ ይዘህልናል ነው እንደምንም ብሎ ይዘሉን መጣ እግዚአብሔር ይባርከው 6 ሰዓት ነው 7 ሰዓት ሆነ አንቀርም ዛሬ እዚህ ቤት ብለን ባለቤቴን እኔ አልችለው ምን መንፈስ በጣም በቃ አደንዝዟት አንዲ ብላን የመጣችው ጉራጇ የለም ይዘህልናል እንደዚህ ይዘው ወጥረው ባጃጅ ኮንትራክት ይዘን መጣ ስንመጣ ይመታል ውስጤ ይጸልያል ቤት ጸልያለሁ በጣም ጌታው ይሄ መንፈስ እንዳይመለስ በዛ ከተማ ላይ እሷ ምስክር ትሆናለች ያልዳኑ ሰዎች እሷን አይተው ወደዚች ወደኛ ቤተክርስቲያን ይመጧታል ይድኗታል ቤት ሰዎች ታስሮ አይቀሩ እቴ ማትሞትም ልጇም ማይሞትም እኔ ምስክር ነኝ 7 ወር ያሷጣትን የዳቢሎስ ኪኒን እኔ ረጋግጠዋለሁ አትጥም ብዬ ነው በቃ ቃል ኪዳን ይገባውት ጌታ ስሙ ይባረክ አትጥም አሁንም አልዋጠችም መጣችልኝ እቴ እዚ መንፈሱ ተመታ ሲመታ እኔ ጃ በቃ ባለቤቴም ደስታው የሱ ደስታ የቆማ ሳያት እንዴ ጤነኛውን አስመጣ አላመንኩም እንዴት እንደተጠመጠምኩ ባትለዋለ ወጥቺ በቃ እቴ ቃል አለኝ እኔም ራሱ ለ25 አመት ሲያሳድዱኝ የነበሩ ናቸው ወንድም እህቶቼ ግን እግዚአብሔር ዛሬ በክብር ነው ያቆመኝ ከነሱ በላይ ነው አረገኝ ሃሌሉያ አያሳፍርም የኛ ጌታ አሳፍሮም አያቅምም አያሳፍርም ዛሬም በሞገስ እህቴን እጃት ቆሚያለሁ ነገ ስለምሸኛቸው ምን ይላሉ ደውለው እንዴ አለች እንዴ እንዴት ናት ስለ አውቄ በስልክ አገናኛቸዋለሁ አልሞተችም ጣላት ዳቢሎስን ትቀጠቅጣለች መጣ እንደነበረች ወንጌል እየዞረች ትሰብካለች መድረኩ ላይ ሞታ ትዘምራለች
መጽሐፍ ቅዱስ ከቤተ ክርስቲያን አስተምሮ ቤተ ክርስቲያን ራሱ ዲፕሎማ አላት መጽሐፍ ቅዱስ ይሉ ታስተምራለች በጣም ለሚዋጓት በዛም ያሉ በጣም መናፍስት አለ አካባቢው ስታልፍም ሲሰድቧት ምን እንሷ አባርካቸውም ታፈው ግን ሊበቀላት የወጣው ያጋነት ራሱ ሞቷል አሁን በቃ ራሱ ሞቷል በሷ ላይ ምንም ስልጣን የለውም እግዚአብሔር ክብሩን ይውሰድ እኔ ጌታ እንዳታሳፍረኝ በዚህ ምድር ላይ እዴ አንድ ነገር ሞታ ሬሳ ሻልገባም ያልኩት ከርሱ ቆማችሁ ለእግዚአብሔር ክብር ስጡ እህታችን ተንበርክካ እግዚአብሔርን ካመሰገነች እናንተ ደግሞ ቆማችሁ ለእግዚአብሔር ክብርና አለልታ ስጡ እግዚአብሔር ስሙ ይባረክ እኔ አላሳፈረኝ ማምላኬ ትልቅ ነው የዛሬ 3 ወር መጣለው አስተለኝ አይ እኔ የዛሬ 3 ወር አይደለም ዛሬ ቤተ ክርስቲያን ደርሰሽ ነብይ ሳራ ጋር ደርሰሽ ትቀባሻለች ወደ ሀገርሽ ስገቢ ነገ በሰላም ቆመሽ ወንጌል ትሰብካለሽ መዝሙርሽን መድረክ ላይ ወስደሽ ትቀጥያለሽ የእግዚአብሔር ነገር ይቀጥላል የዳብሮስ ነገር ይቀበራል ያቀርበታ ሃሌሉያ የሚገርም ነው ኢየሱስ ክርስቶስ ጌታ ነው ዋው እንደማይችል አቃለሁ አሸናፊ ነን እንጂ አንሸነፍም በወንጌል ስለዚህ የጠላትን ሥራ አንበርክከናልና ማያምኑ ሰዎች ወደዚህ ቤት መጥተው ማመን ይችላሉኛን አይተው ጌታ ትልቅ ነው መዛበቻ ሳይሆን መከበሪያችን ቤታችን ነውኛ የክብር ቤታችን ነው ኢየሱስ ክርስቶስ የተባረከ ይሁን የጌታ ዳኝነትን እመሰክራለሁ አሁንም ቢሆን የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም የተባረከ ይሁን እጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሏቸው እግዚአብሔር ፈውሳችሁን ያጽና በሉ አሜን በኢየሱስ ደም ተሸፈኖ አሜን እግዚአብሔር ይባርካችሁ አሜን የእግዚአብሔር ሴት አንድ የግል መዝሙር አለኝ እንድዘምርልሽ ፍቀጅልኝ እምነት ተስፋ ፍቅር አለኝ በአምላኬ ላይ እታመነዋለሁ እሱ ነው የበላይ እምነት ተስፋ ፍቅር አለኝ በአምላኬ ላይ እታመነዋለሁ እሱ ነው ኤልሻዳይ እምነት የሆነኝ ዛሬን አይቻለሁ ለነገም ተስፋዬ ኢየሱስ ብቻ ነው እምነት ተስፋ ፍቅር አለኝ በአምላኬ ላይ እታመነዋለሁ እሱ ነው ኤልሻዳይ እስኪ አትጩሂ ዝም በይ አትበሉኝ ደም ግባት አቶ ነው ደም ግባት የሆነኝ እስኪ አትጩሂ ዝም በይ አትበሉኝ ከፍ ያለ ክብርና እልልታ አምጡ።
ኢየሱስ አለቀ የተባለው ጉዳይ እንደዚህ በታምራት አድርጎ ቤታችንን ያዘምራል እልልታ ያለው ሰው ጭብጨባ ያለው ሰው ለጌታ ለኢየሱስ ክርስቶስ ክብር እልልታ ጭብጨባ ከዚህ በላይ የታለ እልልታ የታል ጭብጨባ ኢየሱስ ይባረክ ቤታችን ማን ነበር ስምሽ ዝናሽ ዝናሽ ይሄ መዝሙር ያንቺ መዝሙር ነው አዎ የራሴ በኢየሱስ ስም ለዓለም ሁሉ በረከት ይሁን የመዝሙር አሜን የሚገርም መዝሙር አያላችሁ ሰይጣን እቺን የመሰለች ልጅ አቅም ያላት ልጅ ነው እንደዚህ የተጫወተባት እግዚአብሔር ግን ታላቅ ስለሆነ ጣላቶቿን አንገት ሰብሮ አዋርዶ እሷን በክብር ለዝማሪ አቆሟል እልልታ ያለው ሰው ከዚህ በላይ ለኢየሱስ ክብር ያለው ሰው ምስጋና ያለው ሰው ኢየሱስን የሚያከብር ሰው በልታ በጩኸት ጆቻችሁን አንሱ ተነሱ ቆሙና ጆቻችሁን ዘርግታችሁ ጣላቶችሽ አያሸንፉሽም በሏት ጣላቶችሽ አያሸንፉሽም በሏት አሜን አሜን ምላሳቸው ከተናጋቸው ጋር ይጣበቃል በሏት አሜን ሰብራሃ ባንቺ ላይ የተናገሩ ሁሉ ያፍራሉ በሏት አሜን ሸኪያ በሃጋን እግዚአብሔር ለክብር አርጎሻል በሏት አሜን በኢየሱስ ስም ጸልየናል አሜን እግዚአብሔር ይባርካችሁ ተባረኩ በእውነት በጣም ልብ የሚነካ ነገር ያያል የጌታ ስም ብሩክ ይሁን አሜን ተነሽ እህት ዝናሽ እግዚአብሔር ይባርክሽ ተባረኪ ወለ ደግሞ እኔ ጸልዬ ሸኝሻለሁ እንኳን ደስ አለሽ እንኳን ደስ አለሽ እንኳን ጌታ አደረሰልሽ ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብርና ልልታ በሽታ በሽተኛ አረጋ ልትገላት ልትገላት ነው ልትገላት ልትገላት ፈልጋለሁ ልትገላት ፈልጋለሁ ከማን ጋር ነው የመጣችው እቴ ከማን ጋር ምን ሆነ እኔ ዛሬ ነው የመጣሁት እሷ ባለቤቷ ነው ባለቤቷ ምን ሆነች አመማት ምን ሆነ የሚያማት ጭንቅላት አይምሯን አይምሯን ሊያሳብዳት ይፈልጋል በቤተሰቦቿ በኩል ያለ በጣም የሚያመልኩት አምልኮ አለ አባቷ በቅርብ ነው የሞተው አባቷ በቅርብ ነው የሞተው 17 አመት ሽባ ሆኖ ቁጭ ብሎ ነበር ከዛ በኋላ እንዳለ ግን ቤተሰቡ ላይ ግን አምልኮ ያለው ነው የሷ አባት እንዳለ ቤተሰቡ ሁሉ ያመልካል ያ መንፈስ ነው እሷን የሚዋጋት ሊያሳብዳት ይፈልጋል እሷ ደግሞ ስለማትፈልግ ይሄን ነገር እሷን የሚያስጨንቃት እሱ ነው ሜዳ ልብሷን ጫርቃን አውጥታ እንድትሄድ ይፈልጋል ሊገላት ማለት ነው ሐኪም ቤት ወሰዳት አዎ ሆስፒታል ምናምን እሺ ስትረስ ነው ብሎ ኪኒን ትውጣለች አሁን ራሷን ልታጠፋውልት ሞክራለች አዎ ራሷን አዎ ራሷን ልታጠፋ ነው የሚፈልገው መንፈሱ በጌታ በኢየሱስ ክርስቶስ ስም አዛለው በቤተሰባቿ ላይ ያለ የደጋም የጥንቆላ ስራ በጌታ በኢየሱስ ክርስቶስ ስም ያንተ አይደለችም ልቀቃትና በሽታን ሰብስብ አይምሯ ላይ ያስቀመጥከውን ሰብስብ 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 ኮተተህን ሰብስብ ጭንቅላቷ ላይ ያረከውን ሰብስብ ወይና መለጠችኩ ልታመልጠኝ ነው እንዴ ልታመልጠኝ ነው እንዴ አው በኢየሱስ ይዘህት የፈረሰው ቅጥር በኢየሱስ ታንዞ ወንድሜ አጠገባው ሰላም አህቴ ስምሽ ማን ነው ዝናሽ ዝናሽ ዛሬ እንዴት መጣሽ ለማጸለይ ነው የመጣሁት ከባሌ ሮብ ምንድን ነው የሚያመሽ አምሮ ነው ይላሉ አኪሞቹ እኔ ጠንቀኛል ሲነሳበት ራሷን አታቀም ያስጨዋታል ትጮሃለች ትጮሃለች ከዛ በኋላ መጡብኝ ምናምን ትላለች ጉርጋር ውስጥ ሊጥሉኝ ነው ንፋስ ላይ ጣሉኝ ምናምን ትላለች ስምሽ ማን ነው ዝናሽ ዝናሽ አቤት በኢየሱስ ስም ነጻነሽ አሜን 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 ካሁን በኋላ ተካማኝ አሜን አሜን ኢየሱስ ይወድሃለሁ አሜን ስለ ጌታ ከፍ ያለ ልታናክለ
ጌታ ነሽ አሜን አሜን አንቺ አትታመሚ አሜን አሜን ኢየሱስ ጌታ በዘር ማንዘር ያለውን ቆረጥ ነው አሜን አሜን ካንቺ ከእንግዲህ በኋላ አንቺ ማሳበድ አይችልም አሜን አሜን ነው አሜን ልጆች አሉ አንድ ልጅ አንድ ልጅ አለ ብላቴና ስንት አመቱ ነው Sit on a whole day. ሽን ይዘሽ ትመጫለሽ አሜን ነፃ ሆነሽ መጣሽ እዚህ ደስ ያለሽ ሽክ ብለሽ መጣሽ በጣላቶችሽ ፍት መሰከረ ያለሽ አሜን መሰከረ አሜን ነው አሜን አሁን አከባቢ ያሉት እናንተ ጴንጤዎች ይያሉ ሳቁባችሁ አይደለ አዎ አሁን ደግሞ አንቺ በክብር ትገቢያለሽ አሜን በመስከረና ደግሞ ትመጫለሽ አሜን ብዙዎች አንቺን አይተው ደግሞ ወደ ጌታ ይመጣሉ አሜን በቤታችሁ ያለውን ድግምት ኮታቱን ሁሉ ዘጋ ነው አሜን ባላሃቱና ማክረባሃዲ ሃሌሉያ ኢየሱስ ያድናል አሜን ክሪባሃቱና ማጋላባራዲያ ዳባዲና ሃሌሉያ ኢየሱስ ጌታ ነው ኢየሱስ ያድናል ነው አባቴ ተባለ ታዝናሽ ሃሌሉያ አሜን ኢየሱስ ማያሳፍር ያድነኛል ብየዋለሁ ያድነኛል የታለን ጀምላክ ያሉት ያዩ ያድነኛል በቃ ያድነኛል ብየሙጭጭ ሃሌሉያ ሲቆማችሁ ለጌታ ካለሰማ ኢየሱስ አንተ ነክብሬ ተላንተና እንዴት ትረሳን እኔን ያየ Hallelujah. Hallelujah. Amen. ኢየሱስ ጌታ ነው. አሜን. ዝናሽን ዛሬ እግዚአብሔር በክብር ከአከባቢዋ ላይ ትገባለች. አሜን. በሳቁባት ፊት እየሳቀች ትገባለች. አሜን. በተላገጡባት ፊት በእግዚአብሔር ፊት ቆማ ትገባለች. አሜን. አዲስ ሆና ትገባለች. አሜን. በኢየሱስም በእናንተ ቤት ካሁን በኋላ የእብደት መንፈስ አይሰማም. አሜን. የእግዚአብሔር ሲ ይሄ ወንድማችን ምን አለ? ቤተሰቦቿ ከአቅም በላይ ስለሆነ ጸበል ይዘናት እንሄዳለን ሲሉ አለ። እኔ ደግሞ የሷ ጉዳይ ዛ ሳይሆን እዚ ነው የሚሰራው ብዬ ተማምኜ አመኜ ከዛ ድረስ ይዘናት መጣን። ያመነው አምላክ የታመነው አምላክ በዚህ ስፍራ ይሰራል ያልነው ያ እግዚአብሔር አላሳፈረንም ይላል ነው። ክብር ለእግዚአብሔር ይሁን። እስቲ ለጌታ ከፍ ያለ ልታና ክብር ሃሌሉያ። ያመንከው እግዚአብሔር እንደዚህ ይሰራል። አሜን። አምነህበት ይዛት መጣህ ከዛ ድረስ አይደል? አዎ። ይሄው በሰላም ይዛት ሂድ። አሜን። ምግባት ፈላም እንደዚህናሽ ምግብ ትበላለች? አዎ። በጣም እየረበሻት ነበር አሁን እያስተዋወቃት ነበር ይዘኝ ሄድ በቃ በጣም ብዙ ነገር እየተናገረች ነበር ወጭ በቃ ልሞት እኮ ነው አለች። አይ ዛሬ እየመጣላል ባል ዛሬ እየመጣላል። አሜን። ትሞቻለሽ ብለው የነገሩሽ ተበተኑ። አሜን። በቃ እየዘለሽ እየሳክሽ ሂጂ እያዘለሽ ምናምን ሳይ እየሳክሽ ሂጂ። አሜን። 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 እየሳክሽ ግቢ ወደ ቤት ሰላም። አይ ጀዋለው አይ
ቸዋር ነው ኢየሱስን እኔ ልዩነ የእግዚአብሔር ሴት ቤተሰቦቼ ኪኒኑን እንዳታቋርጥ ይላሉ። ኪኒኑን ዋጪ። ኪኒኑ ደግሞ እጅግር ያሳስራል፣ ማጅራት ይዛል፣ ለሊት ያስጨንቃል። በቃ ኪኒኑ ምንም ነገር የሰላም እየሰጠኝ አይደለም። እኔ ለባሌም ነግረዋለሁ ኪኒኑ ነው ፈውስ አይሆነኝም ኪኒኑን ጥለዋለሁ ስለው ኪኒኑ የእብደት መዳሪት እየሰጣት ነው። አዎ ለአይምሯ። አዎ ለአይምሯ ኪኒን ይወሰለች ነው። አዎ እግዚአብሔር ሴት ከጀርባሽ ላይ የምታዩ አጨናንቋት መንፈሱ ረብሽዋት አስመልሳ ያው እንደ እንትን እንዳይል ብሎ አፈር አገልጋዮች ያደረጉበት ነው። ከጀርባ ሆና ስታስመልስ ነበር እንደዚህ። ክብር ለኢየሱስ ይሁን። አሜን። ጌታ ፈቶሻል። አሜን አሜን። ጌታን ታምነሻል። አሜን አሜን። ይሄው ኪኒን። አሜን። በሰላም ሂዱ በኢየሱስ ስም። ለጌታ ከፍ ያለ የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ